ሰላም ሰላም እንዴት ናችሁ? መጀመሪያ ዊንዶውስ 11 ለመጫን ቀጥታ ጉግል ጋር እንሂድ። ጉግል ጋር ሂደን ምንድነው የምናደርገው? ከታች ሊንክ ላይ የማይክሮሶፍት ሊንክ ልኬላችኋለሁ። የዊንዶውስ 11 እዚህ ጋር ዊንዶውስ 11 ኢንስታል ብትሉት ያመጣላችኋል። ዊንዶውስ 11 ኢንስታል ብለን ቀጥታ ወደ ማይክሮሶፍት ዊንዶው ይወስዳችኋል። እዚህ ጋር እንደምታዩት መጀመሪያው እዚህ ጋር ከሄድን በኋላ ይሄንን እንመርጣለን። ዊንዶውስ 11 የሚለውን ሊንክ ማለት ነው። ይሄንን እንመርጣለን። ይሄንን ከመረጥን በኋላ ቀጥታ ይወስደናል ወደ ዊንዶውስ 11። ከዛ እዚህ ጋር ዳውንሎድ የሚል አለ። ይሄን እነዚህን ዳውንሎድ የሚሉትን አትንኳቸው። ይሄንም ከታች ስክሮል አድርጉና እዚህ ጋር ሴሌክት የሚል አለ። ፈጣን ኮኔክሽን ካለ ትንሽ ይቆያል። እሱን ዳውንሎድ አዘዛችሁት ሌላ ስራ መስራት ትችላላችሁ። እዚህ ጋር ሴሌክት ዳውንሎድ ስንለው ዊንዶውስ 11 ይላል። ከዛ እዚህ ጋር ዳውንሎድ የሚለውን መንካት ነው። ዳውንሎድ የሚለውን ስንነካ ላንጉጅ ምረጡ ይላል። እዚህ ጋር እንግሊሽ አድርጉት። እንግሊሽ ኢንተርናሽናል ኦር እንግሊሽ ማለት ትችላላችሁ። ከዛ ኮንፊርም ትሉታላችሁ። እኔ ዳውንሎድ አድርጌያለሁ። ከዛ በኋላ ቢቱን ያስመርጣችኋል። ስንት ቢት ይሆንላችሁ ይላል። 64 ቢት ክሊክ ታደርጋላችሁ እዚህ ጋር። ከዛ አይዲማችሁ ዳውንሎድ ላድርገው ይላችኋል። እኔ ዳውንሎድ ስላደረኩኝ ይሄን ዳውንሎድ አላደርገውም። ቀጥታ ይሄን ካንሰል እለዋለሁ። ዳውንሎድ አድርጌያለሁ። ትንሽ ይቆያል። ዳውንሎድ አዛችሁት ቆዩ። አውርዶ ይጠብቃችኋል ማለት ነው። ከዛ ምንድነው የምናደርገው? ቡቴብል ማድረግ ፍላሻችን ቢያንስ 8 ጂቢ እና ከዛ በላይ ወይም 16 ጂቢ ፍላሽ ይፈልጋል። ቡቴብል ማድረጊያ ቱል ሄዳችሁ አሁንም ጉግል ላይ ቡቴብል ማድረጊያ ቱል እዚህ ጋር ሩፈስ የሚባል አለ። ቆንጆ ነው። ሌተስት የሆነ ቱል ማውረድ ትችላላችሁ። ሩፈስ ትሉት እዚህ ጋር ሩፈስ ክሬት ቡቴብል ዩኤስቢ ይላል። እዚህ ጋር ገብታችሁ ይሄ ነው የሚታዩት። ኢንተርፌሱ ይሄን ይመስላል። እኔ ዳውንሎድ አድርጌያለሁ። ሩፈስ 3.17 የሚል አለ። እሱን ዳውንሎድ አድርጉት። ይሄን ዳውንሎድ አድርጉና ዚፕ ፋይል ከሆነ ይሄኛው ዳውንሎድ ሆኗል። እኔም ዳውንሎድ አድርጌያለሁ። ቀጥታ ወደ የት እንሄዳለን? እኔ ዳውንሎድ ስላደረኩ ካንስል እለዋለሁ። ቀጥታ እኔ ዳውንሎድ ኦፕሽን ጋር ሄጄ ላሳያችሁ። ዳውንሎድስ ከዛ ፕሮግራም ሄርስ ፕሮግራም ኦፕሽን ፕሮግራምስ ከዛ ቀጥታ ምንድነው የምናደርገው? ሩፈስ የሚል አለ። ይሄንን ሩፈስ እንከፍታለን። ከዛ ይሄን ከቀጠልን በኋላ ምንድነው የምናደርገው? ከዛ በኋላ ይሄኛው እንደምታዩት ፍላሻችን እዚህ ጋር ይመጣል። ኔሙ እኔ ቡቴብል አድርጌዋለሁ ለእናንተ ለማሳየት ብዬ። እዚህ ጋር ዲስክ ኦር አይኤስኦ ኢሜጅ ይላል። እዚህ ሴሌክት ትሉትና ዊንዶውስ 11 ኢንስታል አድርጎ ከጨረሰ በኋላ የት ነው የምትሄዱት? እዚህ ጋር ዊንዶውስ 11 ኢንስታል የሆነውን ፋይል ኦፕን ማድረግ ነው። ኦፕን ታደርጋላችሁ። ኦፕን እንለዋለን። ከዛ ቀጥታ ምንድነው ስታርት ማለት ነው። ዲፎልቱን መጠቀም ነው። ስታርት ስንለው ቡቴብል አድርጎ ይጨርሳል። ከዛ በኋላ ወደ ቀጣዩ ፕሮሰስ ሄደን እንዴት አድርገን ነው ረን ስናደርግ ዚስ ፒሲ ካኖት ረን ዊንዶውስ 11 ይለናል። ያንን እንዴት ፊክስ እናደርጋለን የሚለው ቀጣይ እናያለን። ላይክ፣ ሰብስክራይብ እና ሼር ማድረግ አትርሱ። ከቴሌግራም ዳውንሎድ አድርጉ። TPM 2.0 የሚል ቴሌግራም ሊንክ ላይ አስቀምጬላችኋለሁ። ይሄ ነው። ከዛ በኋላ ምንድነው የምናደርገው? ኤክስትራክት እናደርገዋለን። ኤክስትራክት ቱ TPM ኤክስትራክት አድርገዋለሁ። ከዛ እዚህ ጋር አለ። እነዚህ TPM ፋይሎች ነው። ቀጥታ መጀመሪያ ወደ በሩፈስ እንትን ካደረግን በኋላ ፍላሻችንን እንከፍታለን። እዚህ ጋር ኦፕን ኒው ዊንዶው ላድርገው። ፍላሻችን ከከፈትን እዚህ ጋር ሲሲ ኮሜም ይሄኛው ነው ፍላሻችን። ይሄን ከከፈትን በኋላ ይሄ ሴትአፕ አለ። ሴትአፕ ድረስ እናደርገው ዚስ ዊንዶው ካኖት ራን ዚስ ፒሲ ካኖት ራን ዊንዶውስ 11 ይለናል። ስለዚህ እሱን በቀላል መንገድ የምንፈታው እንዴት አድርገን ነው? እዚህ ቡት ፋይል ሶርስስ የሚል አለ። እዚህ ፎልደር ውስጥ ምንድነው የምናደርገው? መጀመሪያ እዚህ ፎልደር ውስጥ ሄደን ይሄ ኤክስትራክት ያደረግነውን ፋይል
እነዚህን ኮፒ አድርገን ሴሌክት ኦል አድርገን ራይት ክሊክ ኮፒ እናደርግና በቀላሉ ዊንዶውን ራሳችንን መጫን እንችላለን ማለት ነው። ከዛ ቀጥታ ወዴት ነው የምንሄደው? ወደ እዚህ እንሄድና ወደ ፍላሻችን ሶስተኛው ሶርስስ የሚለው ፎልደር ውስጥ ከውጭ ላይ ራይት ክሊክ አድርገን ፔስት እናደርገዋለን። እዚህ ጋር ሪፕሌስ ይላቸዋል። ሪፕሌስ በሉት። ሪፕሌስ ስንለው ከዛ በኋላ ሲኤምዲ እንክፈትና ኮማንድ ፕሮምፕት ከፍታችሁ ሲኤምዲ ያለ ራናስ አድሚኒስትሬተር ትሉታላችሁ። እዚህ ጋር ራይት ክሊክ አድርጋችሁ ራናስ አድሚኒስትሬተር ማድረግ ትችላላችሁ። እዛ የስ የሚለውን እንነካለን። ቀጥታ ሲኤምዲ እንደከፍታችሁ ጂፒ አፕዴት የሚል አንድ ሲምፕል ኮማንድ ነው የምንጽፈው። ጂፒ አፕዴት ይሄ እንደምታዩት ጂፒ አፕዴት የሚል ኮማንድ እንጽፋለን ማለት ነው። ኢንተር ስንለው አፕዴቲንግ ፖሊሲ ይላል። ይሄን ትጠብቁታላችሁ። ይሄ ይጨርሳል ማለት ነው። ኮምፒውተር ፖሊሲ አፕዴት ሃዝ ኮምፕሊትድ ሰክሰስፉሊ ካለም በኋላ ወደዚህ ይመጣል። ከዛ ይሄን ጨረስን ማለት ነው። ቀጥታ ይሄንን ዘግተን እንወጣና ወደ ፍላሻችን ቡቴብል ያደረግነውን ዊንዶው 11 እንሄዳለን። ይሄንን ሴትአፕ ከዛ ክሊክ ስናደርገው ዲስ ፒሲ ካኖት ራን ዊንዶው 11 የሚለው ያልፋል። በቲፒኤም ሚረሩን በቀላሉ ያልፍና ኢንስታል ማድረግ ይጀምራል ማለት ነው። በነገራችን ላይ ይሄ እንደምታዩት ፐርሰንት እየቆጠረ ነው። ይሄ ፕሪፔሪንግ ዊንዶውስ 97% እያለ ነው። እኔ አፕግሬድ ስላደረኩ እንደምታዩት እዚህ ጋር ዊንዶው 11 ይሄን ይመስላል። ይሄው ስለዚህ ምንም አያስፈልግም ማለት ነው። ምንድነው እዚህ ጋር ቼንጅ ሃው ሴትአፕ ዳውንሎድ አፕዴትስ ነው የሚለው። ቀጥታ ኔክስት እያላችሁ መሄድ ነው። ኔክስት ስትሉት ምንድነው አፕዴት ቼክ ያደርግላችኋል። ቼኪንግ ፎር አፕዴት ያደርግላችኋል። ፒሲያችሁ ላይ ያለ ምንም አይነት ፋይል አይጠፋም። ምክንያቱም አፕግሬድ ነው የሚያደርገው። ምንም ፋይል ምንም ሴትአፕ አይጠፋም። ዳይሬክት ወደ ዊንዶው 11 አፕግሬድ ነው የሚያደርገው። ይሄ እንደምታዩት እኔ ጋር እንዳለው ማለት ነው። ይሄው ሰርቹም እዚህ ጋር መሃል ላይ ነው ያለው። በጣም ደስ የሚል ኢንተርፌስ ነው ያለው ዊንዶው 11 እና ይሄ ሁላችሁም ብጭኑት ደስ የሚል ኢንተርፌስ ነው ያለው። ደስተኛ ያው ሲስተምም አፕዴት ብታደርጉ በየሰዓቱ ቆንጆ ነው እና ይሄ ቱቶሪያል ይጠቅማቸዋል ብዬ አስባለሁ። ዊንዶው 11 ብዙ ሰው ስለሚጠይቀኝ ነው፣ ብዙ ሰው ስለሚያስቸግረው ነው። በቀላሉ ወይም ፊክስ አድርጉ። ሰብስክራይብ፣ ላይክ እና ሼር አድርጉ። ጠቃሚ ከሆነ ለሰውም አጋሩት። አመሰግናለሁ።